አላዝንም ለራስ የተባለውን ዜማ ብዙነሽ በቀለስ ተጫወተው እናሰማለን። የዜማው ደራሲ ሳህሌ ደጋጎ፣ የግጥሙ ደራሲ ሰይፉ ኃይለ ማርያም፣ ከሙዚቃ አስማማው ሳህሌ ደጋጎ። በሀገራችን የሙዚቃ ታሪክ ውስጥ በጥራታቸው ከፍተኛ ውጤት ካስመዘገቡ ሰዎች አንዱ ነው። በሙዚቃ ቀንብር በመሳሪያ ተጫዋችነት በዜማና ግጥም ደራሲነት የሚታወቀው አንጋፋው የሙዚቃ ሰው ሌተናል ኮሎኔል ሳህሌ ደጋጎ። ኮሎኔል ሳህሌ ደጋጎ ከአባቱ ከባላምባራስ ደጋጎ አለበና ከእናቱ ከወይዘሮ ደግቱ ፈይሳ በ1923 ዓመተ ምህረት ነበር በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ የተወለደው። እድሜው ለትምህርት እንደደረሰም የመጀመሪያ ደረጃ ትምህርቱን በነቀምቴ ከተማ ተከታትሏል። ከዚያም ወደ አዲስ አበባ በመምጣት የሁለተኛ ደረጃ ትምህርቱን ቢጀምርም ሀገሩን በውትድርና የማገልገል ፍላጎት የነበረው ወጣቱ ሳህሌ ለአሁኑ ማንነቱ መነሻ በሆነው በማዕከላዊ እዝ ሙዚቃ ክፍል በግረኛ ባንድ በ1942 ዓመተ ምህረት ተቀጠረ። ከውትድርና ሙያው ጎን ለጎን ሳህሌ ለሙዚቃም ትልቅ ፍቅር ነበረው። የሙዚቃ ክፍሉን መቀላቀሉም ይህን ምኞቱን እንዲያሳካ ሌላ እድል ፈጠረለት። በወቅቱም በፈረንሳዊው የሙዚቃ መምህር በሆኑት ሙሴኒኮ የሚሰጠውን ትምህርት ተከታትሎ የላቀ ውጤት ማስመዝገብ ቻለ። የሙዚቃ ትምህርቱን በሚገባ ካጠና በኋላ በማዕከላዊ እዝ ሙዚቃ ክፍል በእግረኛ ባንድ የተለያዩ የሙዚቃ መሳሪያዎችን መጫወት ጀመረ። በ1949 ዓመተ ምህረት የክቡር ዘበኛ የሙዚቃ ክፍል ሲቋቋም ወደዚያው በመሄድ አኮርዲዮን በመጫወት ስመጥር ባለሙያ ሊሆን ችሏል። አርቲስት ኮሎኔል ሳህሌ ደጋጎ የክቡር ዘበኛን የሙዚቃ ክፍል ከተቀላቀለ በኋላ ከአኮርዲዮን በተጨማሪ ፒያኖ፣ ክላርኔት፣ ሳክሳልቶና ሌሎች የሙዚቃ መሳሪያዎችን በመጫወት ማገልገሉን ተያያዘው። ከዚህ በተጨማሪም የተለያዩ አጫጭርና ረጃጅም ድራማዎችን በመጻፍ ለመድረክ ሲያበቃ ነበር። በክቡር ዘበኛ የሙዚቃ ታሪክም የመጀመሪያው የሙዚቃ ቀማሪ በመሆን ሁለገብ የሙያ ባለቤት ለመሆን ችሏል። በሙዚቃ ክፍሉ ለ45 ዓመታት በነበረው ቆይታም ለዚህ ትጋቱና ላበረከተው ከፍተኛ አስተዋጽኦ የበርካታ ሜዳሊያ ሽልማት ባለቤት ሆኗል። አርቲስት ኮሎኔል ሳህሌ ደጋጎ የተለያዩ ግጥሞችንና ዜማዎችን ድርሶ ለሀገራችን ድምጻውያን በመስጠት ግንባር ቀደም አርቲስት ነው። አንጋፋው ድምጻዊ አርቲስት ጥላሁን ገሰሰን ጨምሮ ለማህሙድ አህመድ፣ ለብዝነሽ በቀደ፣ ለተፈራ ካሳና ሌሎችም በርካታ መልእክት አዘል ግጥሞችን በመጻፍ እንዲጫወቱ አድርጓል። እነዚህ ዜማና ግጥሞችም በዚያን ጊዜ ብቻ ሳይሆን ዘመን ተሻጋሪ ሆነው አሁንም ድረስ ተደማጭነትን ማግኘት የቻሉ ናቸው። ያማረያ ጌተ ህርዛ ስላለበ በጣም አምሯል ደምቋል የከተማው ውበት። እንግዲህ መቼም ኮሎኔል ሳህሌ ደጋጎ ለሙዚቃ ነው የተፈጠሩት ማለት ይቻላል። ለሙዚቃ ነው የተፈጠሩት ስል ምንድነው? ፈጥኖ ወደ ድርሰት ዓለም ሲሄዱ ዜማ መድረስ፣ ግጥም መድረስ፣ ከዛ በኋላ ደግሞ ቀማሪም ነው። ሁለገብ የሆነ ሙያ የሚሰሩ ናቸው። ከመሳሪያ አይነት ደግሞ ክላርኔት ይጫወታሉ፣ አኮርዲዮን ይጫወታሉ፣ ሳክስ ቴኖር ይጫወታሉ፣ ፒያኖ ይጫወታሉ፣ ኦርጋን ይጫወታሉ። እነዚህ ሁሉ የዚህ ሁሉ ሙያ
ባለቤት ነበሩ። ይህ ታላቅ ሙዚቀኛ ሰኛቸው አንዱ ጉዳይ ይሄ ነው። አርቲስት ጥላሁን ገሰሰ ከተጫወታቸው በርካታ ሙዚቃዎች ኮሎኔል ሳህሌ ደጋጎ በዜማና ግጥም ድርሰት እንዲሁም ሙዚቃዎቹን በመቀመር ትልቅ ቦታ ነበረው። በተለይ ደግሞ በ1960ዎቹ ሀገራችን በተጋረጠባት የድርቅ አደጋ ዙሪያ የተዜመውና ዋይ ዋይ በሚለው የጥላሁን ገሰሰ የሙዚቃ ግጥም ይበልጥ በህዝብ ዘንድ ጎልቶ ይታወቃል። አንጋፋው የሙዚቃ ሰው ኮሎኔል ሳህሌ ደጋጎ ሆነ ባንድ ዶክት በ60ዎቹ ይመስለኛል ወደ ሰሜን ወሎ ስንሄድ ትንሽ ችግር ነበር፣ ረሃብ ነበር፣ በየመንገዱ ላይ ወደቁ ረሃብተኞች ነበሩ። እነዛን በማየት ዋይ ዋይ ሲሉ የረሃብን ጉንፋን ሲሉ እያሉ ያወጡት ግጥም ያስደንቀኛል በጣም እያዩ ነው የሰሩት። ወደ አሰብ ለስራ በመንሄድበት ጊዜ አንድ ወረዳ ነች የተራበችው። ድንገት እዛ ወረዳ ላይ ወጣ። ስንወጣ ወንድ የለም፣ ከብቱ አልቋል። ህፃን ልጅ አንዷ በጀርባዋ አንድ ትይዛለች፣ በዚህ አንድ ታቅፋለች፣ ከዚህ ደግሞ አንድ ትይዛለች። ልጆቹ አባባ ዋይ ዋይ ግደሉን ግደሉን ሞትን ሲሉ ስላልተዘጋጀን ፍራንክ ዝም ብለን ተዘረዘረ ፍራንክ እንሰጣለን፣ ፍራንካችን ጨርሰን ሄድን እንጂ ፍራንኩ ለነሱ ምንም አይጠቅማቸው። አሰብ ገባን። ሁለት ቀን አደርን። 3 ኩንታል ዳቦ ገዛንና በቃ አስተናባሪ አዳይ ለልጅ አንድ የእያንዳንዱ ሰው አንዳንድ ይታያል ተብሎ በቃ እያደልን ከአሰብ ወዲህ ስንመለስ ከመጨረሻ ለአንድ ሁለት መጽት አንዳንድ ይዳረስ ትንሽ ለህይወት እንኳን መትረፍ ብለን ስናድል መጣን። እኔ በዛን ጊዜ ይሄንን እጽፍ ነበረ መኪናዎች ቁጭ ብዬ ዋይ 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 ሲሉ ልጆቹ ዋይ ዋይ ወይ ማማ ወይ አባባ ሲሉ ብሎ ሲሉ ወደ ባባ ሲሉ እሱን እየጻፍኩ ነበረ ሄደው። ከዛ አዲስ አበባ ገባን። አዲስ አበባ ገባን በኋላ ይሄ ነገር ይሰራ ተባለ። ጥላሁን ገሰሰ እውነትም እንባው ከየት እንደመጣለትም አይገባኝም፣ እንባውን እያረገፈ ነው የሰራው። የረሃብን ጉንፋን ሲስሉ ያዘንኩን በአይኔ አይች ምን ላደርጋለኳቸው ትች ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ ያዘንኩን በአይኔ አይች ምን ላደርጋለኳቸው ትች ወይ ማማ ወይ አባባ ብለው ሲሉ ሆደ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው ሳያቸው አይ አብጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላደርግ ዋድህነቴ በረሃብ ስቃይ ቸናፈር ግማሹ ጎን ሲቸገር ክው ብሎ ደርቋፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩን በአይኔ አይቼ ምን ላድርግ አለባቸው ትቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩን በአይኔ አይቼ ምን ላድርግ አለባቸው ትቼ ኮሎኔል ሳህሌ ደጋጎ ከአማርኛ በተጨማሪ በኦሮምኛም የተለያዩ ግጥሞችን በመጻፍ ይታወቃል። ከ100 በላይ ግጥሞችንና ዜማዎችንም ደርሶ ለተለያዩ የኦሮምኛ ዘፋኞች ሲሰጥ ቆይቷል።